ጤና ይስጥልን የኢትዮ ታይምስ ቤተሰቦች እንዴት አላችሁ? ለእናንተ ሆናሉ ያልናችሁ መረጃዎች አጠናቅረን ይዘን ቀረብን። ከመረጃዎቻችን መካከል አበይት ነጥቦችን እናስቀድም። የላሊበላ ውቅር አብያተ ክርስቲያናት ካህናትና ምእመናን ላይ በግራኝ አህመድና በጣሊያን ዘመን እንኳን ታይቶ የማይታወቅ አደጋ አሁን በአገዛዙ ወታደሮች እንደተደቀነበት የደብሩ አስተዳዳሪ ገለጹ። እስካሁን ዝምታን መርጦ የነበሩት አስተዳዳሪው አሁን ግን ነገሩ ታይቶ በማይታወቅ ሁኔታ አሰጋቂ በመሆኑ ዝምታቸውን ሰብረዋል። አስተዳዳሪው በመግለጫቸው ካህናት በአገዛዙ ወታደሮች ስለመገደላቸው፣ ስለመደብደባቸው፣ ስለመታሰራቸውና ስለመባረራቸው በዝርዝር አስረድተዋል። ከዚህ ቀደም የህወሓት ታጣቂዎች ከደብሩ ዙር እንዲሉ ሲጠየቁ ይታዘዙ እንደነበረ፣ አሁን ላይ ግን የአገዛዙ ወታደሮች በደብሩ ዙሪያ መሳሪያ ተተኩሱ ሲባሉ የጥላቻ እርምጃ እንደሚወስዱም ገልጸዋል። ሙሉን በዝርዝር ታደምጡታላችሁ። በኢትዮጵያ ትምህርት ቤት ከገቡትና እድሜያቸው 10 ዓመት ከሞላቸው ልጆች መካከል 90% የሚሆኑት በአግባቡ ማንበብ አይችሉም ተባለ። ይህን ጉዳይ በተመለከተ የዓለም ባንክ ይፋ ያደረገውን ሪፖርት እንቃኛለን። በዋግ ህምራ ዞን በተከሰተው ድርቅ ምክንያት በሳህላ ወረዳ የስድስት ሰዎች ህይወት በረሃብ አለፈ ተብሏል። ድርቁ የእንስሳት ህይወትንም እየቀጠፈ ስለመሆኑም ተነግሯል። ዝርዝር ይዘናል። ውድ ቤተሰቦቻችን፣ ከነዚህ መረጃዎቻችን በተጨማሪ ህገ ወጥ መታወቂያ ይዘው የሚገኙ የውጭ ዜጎች ቁጥር አሳሳቢ ሆኗል ሲል መንግስት ማስታወቁ፣ ቁርሴን በፍጥነት አላዘጋጀችም በማለት እህቱን ስለገደለው ግለሰብ እንዲሁም ሌሎች በዝርዝር ያዝናቸው መረጃዎች አካተናል። እናንተም እስከ መጨረሻው አብራችሁ እንድትሆኑ፣ ለቻናላችን አዲስ ሆናችሁም ቻናላችንን ሰብስክራይብ እያደረጋችሁ የደውል ምልክቷንም እየተጫናችሁ እንድትቀላቀሉን በአክብሮት ጋበዝን። አብራችሁን ስላላችሁ ከልብ እናመሰግናለን። ይህ ኢትዮ ታይምስ ነው። በዋግ ህምራ ዞን በተከሰተው ድርቅ ምክንያት በሳህላ ወረዳ የስድስት ሰዎች ህይወት በረሃብ አለፈ። ድርቁ የእንስሳትን ህይወት እየቀጠፈ መሆኑም ተሰምቷል። በአማራ ክልል በዋግ ህምራ ብሔረሰብ አስተዳደር በተከሰተው ድርቅ በረሃብ ብቻ የስድስት ሰዎች ህይወት ማለፉን የዞኑ የምግብ ዋስትናና አደጋ መከላከል ጽህፈት ቤት አስታውቋል። የዋግ ህምራ ብሔረሰብ አስተዳደር የምግብ ዋስትናና አደጋ መከላከል ጽህፈት ቤት ኃላፊ አቶ ምህረት መላኩ በዞኑ የተከሰተው ድርቅ በተለይ በሳህላ ወረዳ ከፍተኛ አስከፊ ደረጃ ላይ መድረሱንና የዘንድሮ የሰብል ምርት ሙሉ ለሙሉ መውደሙን ገልጸዋል። በክልሉ ባለው ግጭት መንገዶች መዘጋታቸው ከፍተኛ ተጽዕኖ መፍጠሩን የጠቀሱት የጽህፈት ቤቱ ኃላፊ ለእርዳታ ለሚውል 230 ኩንታል ስንዴ ይህ መደበኛ ሲሉ በጠሯቸው ኃይሎች መዘረፉን አስታውሰዋል። አቶ ምህረት መላኩ በብሔረሰብ አስተዳደሩ በሚገኙ 3 ቆላማ ወረዳዎች ላይ 26 ቀበሌዎች በተፈጥሮ ድርቅ አደጋ መጋለጣቸውን ገልጸው በሳህላ ዝቋላና አበርገሌ ወረዳዎች ውስጥ ድርቁ በመከሰቱ የሰውና እንስሳት ህይወት እየቀጠፈ ነው ብለዋል። ከ180,000 በላይ ህዝብም በድርቁ ምክንያት ህይወታቸው አደጋ ላይ መሆኑን ተናግረዋል። በኢትዮጵያ ትምህርት ቤት ከገቡትና እድሜያቸው 10 ዓመት ከሞላቸው ልጆች መካከል 90% የሚሆኑት በአግባቡ ማንበብ አይችሉም ተባለ። ይህን ሪፖርት ይፋ ያደረገው የዓለም ባንክ ነው። የዓለም ባንክ የትምህርት ጥራትን፣ ትምህርት የሚያቋርጡ ተማሪዎችን እንዲሁም የትምህርት ቤት የተማሪዎች ምገባን በተመለከተ ከፌዴራልና ከክልል የትምህርት ቢሮ ኃላፊዎች ጋር ምክክር አድርጓል። የዓለም ባንክ የኢትዮጵያ ትምህርትን በተመለከተ ባደረገው ጥናት 90% የሚሆኑት የ10 ዓመት ልጆች በአግባቡ ማንበብ የማይችሉ ናቸው ብሏል። ከአራተኛና አምስተኛ ክፍል ተማሪዎች መካከል በትክክል ማንበብ የሚችሉት 1% ብቻ መሆናቸውንም ጥናቱ አመልክቷል። ድርጅቱ ለዚህ በመክንያትነት ካነሳቸው ነጥቦች መካከል ልጆች በቶሎ ትምህርት ቤት አለመግባታቸው ዋነኛ ምክንያት ነው ብሏል። በተጨማሪም በከተማና በገጠሪቱ ያለው የሀገሪቱ አካባቢዎች ለትምህርት ያለው አመለካከት ዝቅተኛ መሆንም በመክንያትነት ተጠቅሷል። ሀገሪቱ በትምህርት ዙሪያ ከተደራሽነት ባሻገር ጥራት ላይ ከፍተኛ ትኩረት ሰጥታ መስራት እንደሚጠበቅባትም የዓለም ባንክ ጥናት ያመለክታል። በትግራይ ክልል የሕክምና መድኃኒቶች እጥረት መከሰቱ ተነገረ። በተለይም በክልሉ በተከሰተው የወባ ወረርሽኝ ምክንያት የወባ በሽታ መድኃኒት ከፍተኛ እጥረት መኖሩ ተሰምቷል። ከወባ መድኃኒት በተጨማሪ ደግሞ የኤችአይቪ መመርመሪያ፣ የጸረ ካንሰር መድኃኒቶችና ለኩላሊት እጥበት የሚያገለግሉ የላብራቶሪ ግብዓቶች በከፍተኛ ሁኔታ ክልሉ ላይ ችግር ሆነው ቀጥለዋል ተብሏል። በኢትዮጵያ መድኃኒት አቅራቢ አገልግሎት የመቀለ ቅርንጫፍ ምክትል ስራ አስኪያጅ ወይዘሮ ሄዋን ሰመረ ሲናገሩ ከፍተኛ የመድኃኒት ፍላጎት ቢኖርም አቅርቦቱ ዝቅተኛ ነው ብለዋል። መድኃኒቶችን በጠየቅነው መሰረት ማግኘት ስለማንችል ለጤና ጣቢያዎቹም በጠየቁት መሰረት መድኃኒቶችን እያቀረብን አይደለም ሲሉም ገልጸዋል። ከጦርነቱ በፊት እንደነበረው ወደ ሲስተም ገብተን ተቋሙም በልዩ ሁኔታ መድኃኒቶችን እያቀረበልን ቢሆንም
አሁንም አቅርቦቱ በቂ አይደለም ማለታቸውን ኢትዮ ኤፍኤም ዘግቧል። ምክትል ስራ አስኪያጇ ከዋናው የመድኃኒት አቅራቢ አገልግሎትም እጥረት በመኖሩ ምክንያት እነዚህን መድኃኒቶች እንደልብ ማግኘት አለመቻላቸውን ተናግረዋል። የተወለደ ኢትዮጵያዊቷ ሳአሊ ጁዲ ምህረቱ አንድሰል በአፍሪካውያን ሳአሊዎች ታሪክ ክብረ ወሰን የሰበረ 10.7 ሚሊዮን ዶላር የጨረታ ዋጋ ተሰጥቷል። ጁድ ወከርስ ዊዝ ዘ ዶን ኤንድ ሞርኒንግ የተሰኘ ስዕል ሳለችው ከ18 ዓመታት በፊት በውቅያኖስ ማዕበል ለተመታችው የአሜሪካ ኒው ኦርሊንስ ከተማ ለተዘጋጀ ኤግዚቢሽን ነው። ጁዲ ባለፈው ወር በ9.3 ሚሊዮን ዶላር የተሸጠው ሌላ ስዕሏም በአፍሪካውያን ሳአሊዎች የስዕል ሽያጭ ታሪክ ክብረ ወሰን የሰበረ ነበር። ኩርሴን በፍጥነት አላዘጋጀችም በማለት ተሁን የገደለው ግለሰብ በስራት ተቀጣ። በጅማ ከተማ ወረዳ 2 ነዋሪ ሆነው መሐመድ ዋልቴቦ ስራ ከመሄደ በፊት ኩርስ በጠዋት አላዘጋጀሽም በማለት የገዛህቱን መግደሉን የጅማ ከተማ አስተዳደር ፖሊስ መምሪያ አስታውቋል። ተከሳሽ ተዳሪ ሌለውና በኮንስትራክሽን ስራ ላይ ተሰማርቶ የሚገኝ ሲሆን እህቱ በስራ እንድትረዳው አምጥቶ አብረው ይኖሩ እንደነበረ የጅማ ከተማ አስተዳደር ፖሊስ መምሪያ ወረዳ 2 ጽፈት ቤት ወንጀል መርማሪ ሳጀን ኢዮብ ይማና ተናግረዋል። ይሁንና በተደጋጋሚ ከህቱ ጋር ቁርስ ቶሎ አታደርሽም በማለት ግጭት ውስጥ ይገቡ ነበርን የተባለው ተከሳሽ መሐመድ ድርጊቱን በፈጸመበት ዕለት ወደ ስራ ለመሄድ ተዘጋጅቶ የነበረ ቢሆንም ህቱ ግን ገና ቁርስ አዘጋጅታ ባለመጨረሷ ምክንያት ሳይበላ ለመሄድ ሲነሳ ቁርስ በልተህ ሂድ በማለቷ እንዴት እንደዚህ ትኛለሽ አዘጋጅተሽ ያልጨረስሽው በሚል ግጭት ውስጥ መግባታቸው ተጠቁሟል። በዚህም በነዴት ተነሳስቶ በስለት ወቅቶ ከአካባቢው ለማምለጥ መሞከሩ ተገልጿል። በመካከላቸው የነበረውን ግጭትና ጩኸትን የሰሙ የአካባቢው ነዋሪዎችም በመኖሪያ ቤቷ ሲደርሱ ወጣቷ በስለት ወቅታና ወንድሟ በአካባቢው ባለመኖሩ ጉዳዩን ለፖሊስ አሳውቀዋል። በሰዓቱም ልጅቷ እርዳታ እንድታገኝ ወደ ሆስፒታል ብትወሰድም ህይወቷን ማትረፍ አልቻለም ነው የተባለው። ተከሳሽ መሐመድ በፖሊስና በአካባቢው ማህበረሰብ ትብብር በቁጥጥር ስር መዋል እንደተቻለም ተዘግቧል። ፖሊስ የምርመራ መዝገቡን በበቂ ማስረጃ አጣርቶ ለአቃቢ ህግ ከላከ በኋላ አቃቢ ህግም የተላከለትን መዝገብ ከስ መስርቶ ለጅማ ዞን ከፍተኛ ፍርድ ቤት ልኳል። ፍርድ ቤቱም በተከሳሽ መሐመድ በእህቱ ላይ የፈጸመው ግድያ በመረጃና ማስረጃ በመረጋገጡ በ15 ዓመት እስራት እንዲቀጣ ወስኖበታል። የኢትዮጵያ ኤሌክትሪክ አገልግሎት ደንበኞቹ ወርሃዊ ኤሌክትሪክ ፍጆታ ሂሳባቸውን በአዋሽ ባንክ አማካኝነት እንዲከፍሉ የሚያስችል ስምምነት ከባንኩ ጋር ተፈራርሟል ተብሏል። ተቋሙ ከባንኩ ጋር ስምምነቱን የፈረመው ደንበኞች እስካሁን ከሚጠቀሙባቸው የክፍያ አማራጮች በተጨማሪ ሌላ የክፍያ ስርዓት እንዲያገኙ እንደሆነ ገልጿል። የአዋሽ ባንክ ዲጂታል የክፍያ ስርዓትም ከሁሉም ባንኮች ጋር የተሳሰረ ነው ተብሏል። አገልግሎቱ ካሁን ቀደም የኢትዮጵያ ንግድ ባንክና ከኢትዮ ቴሌኮም ጋር የክፍያ አማራጭ ስርዓቶችን መዘርጋቱ ይታወቃል። ህገወጥ መታወቂያን ይዘው የሚገኙ የውጭ ዜጎች ቁጥር በአሳሳቢ ሁኔታ ጨምሯል ተባለ። ህገወጥ መታወቂያ ይዘው የሚገኙ የውጭ ዜጎች ቁጥር በአሳሳቢ ሁኔታ እየጨመረ መጥቷል ሲል የኢሚግሬሽንና ዜግነት አገልግሎት አስታውቋል። አዲስ ፓስፖርት ለማግኘት የሚሆን ለማደስ አመልክተው ለረጅም ጊዜ ወረፋ በመጠበቅ ላይ የሚገኙ ወደ 200 ሺህ የሚደርሱ አመልካቾች እስከ ታህሳስ መጨረሻ ፓስፖርት እንዲያገኙም ለማድረግ ጥረት ላይ ነን ሲል ተቋሙ አስታውቋል። ከፓስፖርት እድሳት የሚሆን አስተጣጥ ጋር ተያይዞ በሌብነትና በሙስና የተዘፈቁ ህዝብን ያማረሩ ያላቸውን የተቋሙን 38 ሰራተኞችንና 15 ደላሎችን የሚያዙን የገለጸው የኢሚግሬሽንና ዜግነት አገልግሎት ህገወጥ መታወቂያን ይዘው የሚገኙ የውጭ ዜጎች ቁጥርም በአሳሳቢ ሁኔታ እየጨመረ ይገኛል ብሏል። የኢሚግሬሽንና ዜግነት አገልግሎት ለኢትዮጵያውያን የሚሰጠው የፓስፖርት አገልግሎት ዜጎች በቀላሉ የማያገኙትና ለከፍተኛ እንግልት የሚዳረጉባቸው የሥራ መስኮች ውስጥ አንደኛው ሲሆን በመስሪያ ቤቱ ሰራተኞችም ይሁን በደላሎች ከፍተኛ እጅ መንሻ እየተጠየቀ ከሚፈለገው ጉዞ ሲደናቀፍ ይታያል። ተቋሙም በከፍተኛ ወጪ ከውጭ ያሳተመው የሚያስገባውን ፓስፖርት በሀገር ውስጥ የማተም ውጥን ስለመያዙም የተቋሙ የበላይ አካላት መግለጻቸውም ተዘግቧል። የቅዱስ ላሊበላ ገዳም ዓለም አቀፍ ቅርስ አስተዳዳሪ መግለጫ አውጥቷል። ለሁሉም መንግስታዊና መንግስታዊ ያልሆኑ ተቋማት አስቸኳይ ጥሪ አቅርበዋል። በመግለጫቸው ካህናት ስለመገደላቸው፣ ስለመደብደባቸው፣ ስለመታሰራቸውና ስለመባረራቸው ማንስተዋል። በሰላማዊ ሰዎች ላይ ከፍተኛ ጉዳት ደርሷል ነው ያሉት። በቅዱስ ላሊበላ ውቅር አብያተ ክርስቲያናት ላይ ስለተከፈተው ወቅታዊ ጦርነትን በተመለከተ በወጣው በዚህ መግለጫ ላይ ለኢትዮጵያ መንግስትና ለብልጽግና ፓርቲ፣ ለፌዴራል መከላከያ ሚኒስቴር፣ ለአማራ ፋኖም፣ ለኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ቅዱስ ሲኖዶስና ጠቅላይ ቤተ ክህነት
لسامين ولو هاجر سبكت ليتو بي هايمانو تاكوامات لالماكفو يتمهرت ساينسنا بحال درجت يونيسكو لكرسة بقانا توريزم منيستير ليتو بي اتفقاكاري بارتيوش لهولو ميدياوش لهولو ميوش هاجرات ينباسيوش نا ديبلوماتوش اندهوم قدهو لمي ملكتاتشو منفساوينا ساباوي تاكوامات بمولو نيتسطة مغلجانو በመግለጫው ላይ ሀገራችን ኢትዮጵያ ቅድስት ቤተክርስቲያን በዘመናችን እንዲህ ያዘነችበት ያለቀሰችበትና ጥቁር የለበሰችበት መጽናናትንም ያጣችበት ጊዜ የለም ተብሏል። ምክንያቱ ደግሞ ከለት ወደ ለት በጽኑ ስቃይ በማቋረጥ ለክሶ ጦርነትና ረሃብ ስደትና መፈናቀል ላይ መገኘቱ እንደሆነም ተመላክቷል። አስተዳዳሪው ቆሞስ አባ ጽጌ ስላሴ መዝገቡም በዚህ መልኩ ሀዘኔን ሲገልጽ እጅግ በመከፋት ነው ብሏል። በአሁኑ ጊዜ በህክምና ምክንያት ያሉት ከሀገር ውጭ እንደሆነና ሆኖም ግን እስካሁን ድረስ ዝም ብለው የቆዩት ስለ ሶስት ጉዳዮች እንደነበረም ያውሳሉ። አንደኛው የኔ መናገር ብዙ አንደበተ ርቱና ከኔ በላይ ቤተክርስቲያናዊና ሀገራዊ ኃላፊነት ያለባቸው አባቶች ስላሉ እነርሱን አልፎ ላለመናገር ነው ያሉት። ሁለተኛው ህክምናውን ጨርሼ ወደ ሀገሬ ለመመለስና መከራውን ከወገኔ ጋር መቀበል ስለምፈልግ የሚል ምክንያት ነው። ሶስተኛው ደግሞ በኔ መናገር ምክንያት ቤተክርስቲያን እንዳላስጎዳ በሚሉ ምክንያቶች እስካሁን ዝምታን እንደመረጡ ይተክሳሉ። አሁን ግን በዚህ ጊዜ በቅዱስ ላሊበላና በዙሪያው ባሉ ቅራቢያ ተክርስቲያናትና አለማቀፍ ቅርሶች ላይ እንዲሁም በካህናቱና በህዝቡ ላይ እየደረሰ ያለውን ጭካኔ መከራና ግፍን ሲመለከቱ ከዚህስ የበለጠ የለም በሚል ለመናገር ስለመገደዳቸው ያወሳሉ። ይህ መግለጫ የቅዱስ ላሊበላና አካባቢው ቅራቢያ ተክርስቲያናት አለማቀፍ ቅርሶች በአሁኑ ጊዜ እየደረሰባቸው ያለውን ወቅታዊን የጦርነት አደጋ አስመልክቶ የተሰጠ እንደሆነም አስተዳዳሪው ገልጿል። ነዚህ ዓለም አቀፍ ቅርሶች ከ800 ዓመት በላይ ዘመንን ያስቆጠሩና በዓለም 12 አስደናቂ ቅርሶች በሀገራችን የመጀመሪያዎቹ ሆነው በዩኔስኮ በመመዝገብ ለኢትዮጵያ ኩራትና የቱሪስት መስህብ የውጭ ምንዛሬ ምንጭ የኦርቶዶክሳውያን መንፈሳዊ ሀብትና ለአካባቢው ካህናትና ህዝብም የመኖር ምክንያት የነፍስና የስጋ ምግብ ናቸው ብለዋል አስተዳዳሪው። በመሆኑም እነዚህን ቅርሶች ከግራይ መሐመድ እስከ ጣሊያን ጦርነት እንዲሁም እስከዚህ አስከፊ ዘመን ድረስ በርካታ የጦርነትና ሰው ሰራሽ ችግሮች እንዲሁም በተፈጥሮ እርጅና በርካታ ችግሮች እንዳሳለፉም ይተክሳሉ። ከዚህ የተነሳ ባለፉት አመታት በዩኔስኮ አማካኝነት በአካባቢው ህዝብና መንግስት ህትወታና ጩኸት የአውሮፓ ህብረት የአሜሪካና የፈረንሳይ መንግስታት በጥገናውና ቅርሱን በማቆየት እየተሳተፉ ነው ያሉ ሲሆን በተለይም ከ2011 ዓመተ ምህረት ጀምሮ በተፈጠረው ከፍተኛ ጩኸት በፈረንሳይ መንግስት ከፍተኛ አጥናትና በጀት የተያዘለት እንደሆነ በኮሮናና በጦርነቱ ምክንያት ተገናው ተራዝሞ የተፈቀደውንም ገንዘብ በገንዘብ ሚኒስቴር ገቢ ሆኖ እንደሚገኝ ነው የሚገልጹት። የዓለም አቀፍ ቅርሶ አገልግሎት ካህናትና የአካባቢው ህዝብ ኑሮውን 90% በቱሪዝም ላይ ተመስርቶ እንደሚመራና ላለፉት 4 አመታት የገጠመው የኮሮናና ጦርነት ምክንያት ደግሞ የቱሪዝም እንቅስቃሴው በመቆሙ በአሁኑ ጊዜ ከኢትዮጵያ አብዛኛው አካባቢዎች በከፋ ሁኔታ ህጋዊ ረሃብተኞችና ችግረኞች ሆነናልን ብለዋል። ይበንዲህ ያለ ታዲያ የትግራይን ህዝብ ራቁት ያስቀረውና በትግራይ ውስጥ ያለችውን ቤተክርስቲያን ተስፋ ያስቆረጠው ብሔራዊ የለቅሶ ቀን ያሳወጀው በመጨረሻም በድርድር የቆመው መንግስታዊ ጦርነት በአሁኑ ጊዜ በመላው አማራ ላይ የተከፈተ መሆኑን በቅዱስ ላሊበላና አካባቢው አብያተ ክርስቲያናትና በአለም አቀፍ ቅርሱ ላይም እየደረሰ ያለው ጭካኔና ድፍረት ጥላቻና ንቀት በታሪክ ካለፉት የግራኝና የጣሊያን ወረራ በደርግና በቅርቡም በነበረው የህወሓትና የፌደራል መንግስት ጦርነት ላይ እንኳን ያልታየ እንደሆነ ነው የሚጠቅሱት። በቅርቡ በነበረው የትግራይና የፌደራል መንግስት ጦርነት መስቀልን ይዘን በሁለቱ ተፋላሚ ኃይሎችና በወራሪዎቹ መካከል በመቆም በተችሉ ባታደርጉት ያለበለዚያ ግን በዚህ ቅዱስና ዓለም አቀፍ ቅርስ ውስጥ እንዳታደርጉብን የተከላችኋቸውን ከባድ መሳሪያዎችንም አንሱልን ከከተማ ውጪም አድርጉልን ብለን በመለመንና በማውገዝም ጭምር የከፋ ጉዳት ሳይደርስበት ተሻግሯል ሲሉም ሁኔታውን ያስተውሳሉ። አሁን ግን እየሰማንና ያያየን ያለነው እጅግ የከፋ ነው። ካህናቱ መስቀል ይዘው ሲለምኑ ካህናቱን በስድብና በማስፈራራት መልሰዋቸዋል በማለትም ጭምር የዓለም አቀፋዊ ቅርስ ባሳለፈው ረጅም ዘመናትና አስቸጋሪ ሁኔታዎች ምክንያት ያለበት የመፍረስ አደጋ እየታወቀ በእንቅርት ላይ ጆሮ ደግፍ እንዲሉ እስካሁን ተደርጎ በማያውቁ ሁኔታ የከባድ መሳሪያ ሩምታ በላዩ ላይ አሳልፈውበታል ሲሉ ቆሞስ አባ ጽጌ ስላሴ መዝገቡ የደብረ ሩሃም ቅዱስ ላሊበላ ገዳም ዓለም አቀፍ ቅርስ ዋና አስተዳዳሪ ይገልጻሉ። አሁንም የመንግስት ወታደሮች በታሪካዊ ቅርሱ ክልል ውስጥ ከባባድ መሳሪያዎችን በመትከል የቅርስ ጥበቃ ሰራተኞችን ካህናቶችን ገበዞችን በመደብደብ ከአካባቢው በማባረራቸው ቅርሱ በከባድ አደጋ ውስጥ እንደሚገኝ ማሳስበዋል። ይህ ለም ሊሆናል ብለው በድፍረት የተናገሩ ካህናትና ሽማግሌዎች በገፍ እንደታሰሩ እንደተደበደቡም ገልጸዋል።
ህጻናት እና ሴቶች አረጋውያንም ጭምር የፋኖ ቤተሰብና ደጋፊ ተብለው እንደተንገላቱ እንደተዘረፉ እንደታሰሩ ከቤታቸው እንደተሳደዱ ነው አስተዳዳሪው የገለጹት። የአብነት መምህራን ጉባያቸውን ፈተው ከተማሪዎቻቸው ጋር ተሰደዋል ተበትነዋልም ሲሉ አስረድተዋል። በአጠቃላይ ባሁኑ ጊዜ በቅዱስ ላሊበላና አካባቢው እንዲሁም በሌሎቹ የአማራ ህዝብና በቤተክርስቲያናት ላይ የሚደርሰው አውዳሚ ጦርነት ታሪክ በጥቁር መዝገብ ላይ የሚጽፈውና እግዚአብሔርም በመድርም በሰማይም ይቀር የማይለው ስለሆነ የሚመለከታችሁ ሁሉ ወደ ራሳችሁ እንድትመለሱና ከህሊናችሁ ከህዝባችሁና ከፈጣሪያችሁ እንድትታረቁ ሲሉም አባታዊ ጥሪን አቀርበዋል። ሌሎችም ይህን መልእክት የሚደርሳችሁ ሁሉ የቅዱስ ላሊበላና የአማራን ህዝብ ጩኸትን በመስማት ዓለም አቀፋዊ ጫናን በመፍጠር ቢቻል ጦርነቱን በማስቆም ዘላቂ መፍትሄ ማምጣት ያለዚያም በሃይማኖት ተቋማትና በቅርሶች እንዲሁም ተዋጊ ባልሆኑ ንጹሃን ላይ የሚደርሰውን ጉዳትን ለማስቆም የድርሻቸው እንዲወጡን ጠይቀዋል። ያንዲት እናት ልጆች ስትሆኑ እንደዚህ ባለ ጦርነት ህይወታችሁንና አካላችሁን ልጆቻችሁንና ቤተሰቦቻችሁን ሀብትና ንብረታችሁን ላጣችሁ ሁሉ ጥልቅ የሆነ ሀዘናችንን እንገልጻለን ያሉት ቆሞስ አባ ጽጌ ስላሴ መዝገቡ እግዚአብሔር አምላክ ኢትዮጵያን ቅድስት ቤተክርስቲያንን ከጥፋት ህዝቡንም ከረሃብ ከሞት ከስቃይ ከመለያየት እንዲያተርፍም አባታዊ ቡራኪያቸውን አስተላልፈዋል።